ደህንነቶ መስካሪ የሆነው ፒሲኤል ላብራቶሪ አገልግሎቱን አሰፋ ከምንታወቅባቸው አስቸኳይ የአንድ የስምንትና የ8 የ12 ሰዓት የኮሮና ቫይረስ ምርመራ በተጨማሪ አገልግሎታችንን በማስፋፋት የደምና የራዲዮሎጂ አገልግሎት ጀምረናል የኩላሊት የጉበት የጨጓራ የኮኔስትሮል የታይሮይድ እና የኤችአይቪ ምርመራ ምርመራ እናደርጋለን ለስራና ለመንጃ ፈቃድ የድራግ ቴስት ጀምረናል ይምጡ ሁሉንም ኢንሹራንስ እንቀበላለን ኢንሹራንስ ለሌላቸው ደግሞ በተመጣጣ ዋጋ አገልግሎት እንሰጣለን የኤክስሬ እና አልትራሳውንድ አገልግሎትም አለን። ጎራ ይበሉ መንቀሳቀስ ለማይችሉ ግድ የለም PCL ላብራቶሪ ደጆ ድረስ መጥቶም የቤት ለቤት አገልግሎት ይሰጦታል አድራሻም አሜሪካ ቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ በሜሪላንድ ደግሞ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፎ ሱፐርማርኬት አጠገብ ያገኙናል በአትላንታም ክላርክስተን ላይ እንገኛለን ጎራ ይበሉ በስልክ መስመሮቻችን ወደ ቅር ፎቻችን ሀሎ ይበሉ ፒሲኤል ላቦራቶሪ የደህንነቱ መስካሪ ተናስተልኝ ክብራትና ክብራን የዩትዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀርበ ያለው እስከ ፈጻሚ አብራቾን ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታረምጣቸው አጫጭር መረጃዎች መካከል ከፍርድ ቤት በርካቶችን ያነጋገረ ጉድ ያስባለ ዜና ተሰምቷል ክብራን አድማጮች በፖሊስ በጥብቅ የሚፈለገው ወንጀለኛ ፍርድ ቤት እየገባ ጉዳዩን በድብቅ ተከታትሎ የወጣ እንደነበር ተጋልጧል ጉዳዩም የፍርድ ቤቱን ዳኞች ጭምር ያበሳጨ ተግባር ሆኗል ጉዳዩም በተመለከተ ከፍርድ ቤት የተሰማውን መረጃ አጋራችኋለ በሌላ በኩል ክብራን አድማጮች በተወዳጁ አርቲስት ታሪኩ ብርሃኑ ባባ ህልፈት ከተሰማ በኋላ በትናንትና ሁለት የማሳሰቢያ መግለጫ ተሰጥቷል በአርቲስቱ ዙሪያ ከሚሰራጩ ጉዳዮች ጋር በተያዘ ይህንን ማሳሰቢያ ማንነው የሰጠው አካል የሚለውንና የማሳሰቢያውን ይዘት በስፋት የማጋራቸው ሆናል በሌላ በኩል አሳዛኝ ዜና ተሰምቷል የሙርሌ ጎሳ ታጣቂዎች ድንበር አልፈው በመግባት በርካታ ህጻናትን አፍነው ከኢትዮጵያ መውሰዳቸው እየተገለጸ ይገኛል ጉዳዩን በተመለከተ ከጋምቤላ ላይ የተሰማውን መረጃ የማጋራችሁ ሌላኛው ጉዳይ ነው የሚሆነው በሌላ በኩል አሜሪካ የዓለማችን ከፍተኛ ስጋትናት ስትል ቻይና መግለጫ አወጣች ጉዳዩ ዙሪያ ከቻይና መከላከያ ሚኒስትር የወጣው መግለጫ ታደምጣላችሁ ክብሯን አድማጮች እስከ ፍጻሜ አብራችሁኝ ቆዩ ዝርዝር መረጃዎችን አድምጡ ግብዣዬ ነው የዩትብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን አመጫና ትዘንጉ ወደ ዝርዝር መረጃዎቹ አለፍ አብረን እንከታተለው በቅድሚያም ከፍርድ ቤት ከተሰማውና በርካቶችን ካስገረመው ዜና እጀምራለሁ ፖሊስ ተከሳሹን ፈልጎ እንዳጣ ቢናገርም ተከሳሹ ግን በድብቅ ችሎት እየገባ ክሱን አዳምጦ ይወጣ እንደነበር ተጋለጠ አቢሲኒያ ባንክን የ61 ሚሊዮን ብር አሳጥተዋል ተብለው በከባድ ሙስና ወንጀል ከተከሰሱት ከአምስት ተከሳሾች መካከል አንደኛ የሆነው ተከሳሽ አይተንፍሱ እንዳሻው ይባላል ይህ ተከሳሽ ታዲያ ክስ ከቀረበበት ጊዜ ጀምሮ በተደጋጋሚ ፖሊስ አፈላልጎ እንዲያቀርበው በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትእዛዝ ተሰጥቶ ነበር በመጨረሻም ፖሊስ ተከሳሹን በመኖሪያ አድራሻው አፈላልጎ ማግኘት እንዳልቻለ ገልጾ መልስ መስጠቱን ተከትሎ ተከሳሹ በጋዜጣ ጥሪ እንዲደረግለት ተደርጓል ከጋዜጣ ጥሪው በኋላ ተከሳሹ በችሎት አለመቀረቡን ተከትሎ በሌለበት መዝገብ እንዲቀጥል ብይን ተሰጥቶ ነበር ይሁንና ግን ተከሳሹ ክስ ከቀረበበት ጊዜ ጀምሮ የችሎቱ ዳኞች በአካል ስለማይለዩት ተደብቆ ችሎት እየገባ ምን እንደተባለ አዳምጦ ሾልኮ ይወጣ እንደነበረ በዚህ መልኩ ተከሳሹ ተደብቆ ሲገባ አንደኛዋ ተከሳሽ ለፍርድ ቤቱ ለሚገኙ ፖሊሶች በቁጥጥር ስር እንዲያውሉት ብትጠቁማቸውም በቁጥጥር ስር ሳያውሉት ቀርተዋል ተብሏል ተከሳሹም ሳይያዝ ከችሎት ወጥቶ ይሄዳል ይህንንም ሁኔታ ተከሳሹዋ ለችሎቱ ዳኞች ጭምር ጥቆማ ሰጥታለች የችሎቱ ዳኞችም ባሳለፍነው አርብ ለት በነበረ ቀጠሮ ጉዳዩን ለማጣራት የተከሳሹን የአክስት ልጅ የሆነ በዚሁ መዝገብ ውስጥ ለቀረበ ግለሰብም ተከሳሹን በሚመለከት ጥያቄ አቅርበዋል በቁጥጥር ስር ያለዋለውን አይተንፍሱ የሚባለውን ተከሳሽ እዚህ ሲመጣ አይተህዋል ወይ ተብሎ የቀረበለት ግለሰብ በበኩሉ አዎ አይቸዋለሁ እኔ እንደሚፈለግ አላውቅም እንጂ ፍርድ ቤት እኮ ሁሌ እየመጣ ተከታትሎ ሲሄድ አይቸዋለሁ ሲል መልስ ሰጥቷል ተከሳሹን ፖሊስ አቅርብ ሲባል ማግኘት አልቻልኩም በአድራሻውም ሊገኛል አልቻለም ብሎ መልስ ለፍርድ ቤቱ መስጠቱን ተከትሎ በሌለበት ጉዳዩ እንዲታይ ተብሎ ብይን ከተሰጠ በኋላ በዚህ ደረጃ ፍርድ ቤት ተደብቆ የገባ ምን እንደተባለ አዳምጦ ሾልኮ ሲወጣ በቁጥጥር ስር የሚያውለው የፖሊስ አካል አለመኖሩም የችሎቱ ዳኞችን በጅጉ አበሳጭቷል ፖሊስ የቆመለተነ አላማ መተግበር ሲገባው በቸልተኝነት ተከሳሹን ተከታትሎ በቁጥጥር ስር ባለማዋሉ የተፈጠረ ችግር መሆኑንም የችሎቱ ዳኞች በወቅቱ ገልጸዋል የዳኝነት ስራ ግልጽ ነው የሚደበቅ ነገር የለም ሲሉ ያብራሩት ሰብሳቢው ዳኛም የታሰረው ሰው ጥቆማ እየሰጠን ተከሳሹ ፍርድ ቤት ውስጥ ተደብቆ ገብቶ እየተንቀሳቀሰ ሌላው ማረሚያ ቤት ውስጥ ወርዶ የሚታይበት ሂደት በፍትህ ስርዓቱ ላይ መጥፎ አሻራ ጥሎ የሚያልፍ መሆኑን በብስጭት ዳኞቹ ከፍርድ ቤት ገልጸዋል የወንጀል ፍትህ አስተዳደር ፍርድ ቤት ብቻ አይደለም ያሉት ሰብሳቢ ዳኛው ፖሊስ ከተከሳሾች በቁጥጥር ስር መዋል ረገድ እንደ ተቋም በተገቢው በጥረት ሊሰራ ይገባልም ሲሉ አጽኖት ሰጥተው አሳስበዋል እንደ አጠቃላይ የመዝገም በሚመለከት ችሎቱ ለታሳሳ 5 ቀን ለተለዋጭ ቀጠሮ ሰጥቶ ተለያይቷል ዘገባውን ከፍርድ ቤት ያደረሰችው ጋዜጠኛ ታሪክ አዱኛ ናት። በሌላ ዜና ከደቡብ ሱዳን በመነሳት ድንበር ጥሰው ወደ ኢትዮጵያ ጋምቤላ ክልል የገቡ የሙርሌ ጎሳ ታጣቂዎች ህጻናትን አፍነው መውሰዳቸውን የጋምቤላ ብሔራዊ ክልላዊ መንግስት አስታወቀም ታጣቂዎቹ የኢትዮጵያናን የደቡብ ሱዳንን ድንበር ጥሰው ወደ ጋምቤላ በመግባት ህጻናትን አፍነው መውሰዳቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኡግቱ አዲንግ ለሪፖርተር ጋዜጣ መግለጻቸውን ጋዜጣው በዛሬ ዘገባው አስነብቧል ታጣቂዎቹን ከዚህ በፊት በህገወጥ መንገድ ድንበር ጥሰው በመግባት የሰው ህይወት አጥፍተዋል ህጻናትንም አፍነው ወስደዋል የከብቶችንም ዘርፈዋል ያሉት አቶ ኡጉቱ አሁንም በዚህ ድርጊቱ እንዳልቆመና ታጣቂዎቹ ድንበር ዘለው በመግባት ህጻናት ላይ ነዋሪውም ላይ ጥቃት እየሰነዘሩ ነው ብለዋል በተለይም በክልሉ በሚገኙ አኮቦ ዋንቲዋና እንዲሁም መኮይ በተሰኙ ሶስት ወረዳዎችም ህጻናቱን አፍኖ ለመውሰድ ንብረት ለመዝረፍና በሰዎች ጉዳት ለማድረስ የሞርሌጎሳ ታጣቂዎች የሚያደርጉት እንቅስቃሴ ከጊዜ ወደ ጊዜ እየተስፋፋ እንደሆነ ተጠቁሟል ታጣቂዎቹ ህጻናቱን አፍነው የወሰዱትም ከላይ ከተጠቀሱት ወረዳዎች እንደሆነ ተገልጿል የሞርሌጎሳ ታጣቂዎች ከላይ ከተጠቀሱት ወረዳዎች በተጨማሪም በጋምቤላ ክልል አኝዋ ዞን ዲማ ወረዳ ህጻናትን አፍነው ለመውሰድ የሚያደርጉት እንቅስቃሴ እንዳልቆመ ነው ማውቅ የተቻለው ብላለች ሪፖርተር ጋዜጣ በተለይም በክልሉ በሚገኙ ሶስት ወረዳዎች ድርጊቱ ተባብሷል ያሉት አቶ ኡጉቱ ለሪፖርተር ጋዜጣ ሲናገሩ በታጣቂዎቹ የተወሰዱ ህጻናት ይመለሳሉ የሚል ተስፋ የለንም ብለዋል የሰው ልጅ ካልሞተ ይገኛል ብሎ ማሰብ ቢቻልም እስካሁን በተደረገው ህጻናትን የማስመለስ መለስ ሙከራ አንጻር ግን አሁንም ቢሆን ሰሞኑን የተወሰዱ ህጻናት ከደቡብ ሱዳን የመንግስት ጋር በሚደረግ ውይይት ይመለሳሉ የሚል ተስፋ የለም ሲሉ አስረድተዋል እስካሁን ድረስ ታፍነው የተወሰዱ ህጻናት የተዘረፉ ንብረቶችም ይመለሳሉ የሚል ተስፋ የተሟጠጠው ከዚህ ከዚህ ቀደም የጋምቤላ ክልል መንግስት ከደቡብ ሱዳን መንግስት ጋር በጉዳዩ ላይ ሰፊ ውይይት ቢያደርግም ውይይቱ ውጤታማ ባለመሆኑም በተጨባጭ የተመለሰ ህጻንም ሆነ ንብረት ስለሌለ መሆኑን አብራርተዋል እስካሁን የተወሰዱ ህጻናትም ተዘርፈው የተወሰዱ ከብቶችም ይመለሳሉ ከሚል ተስፋ ባሻገር የክልሉ መንግስት ችግሩም በዘላቂነት ለመቅረፍ ያስችላሉ ተብሎ ያመነባቸውን ሁለት አበይት ጉዳዮች ላይ አተኩሮ እየሰራ እንደሚገኝ በአንዱ ተግባር ውጤታማ የሆነ መሆኑን ተመልክቷል እንደ አቶ እጉቱ ገለጻ ከሆነ ከሁለቱ ጉዳዮች አንደኛው አንደኛውና የመጀመሪያው የክልሉን ፖሊሶችና ሚሊሻውን ብቁ አድርጎ በማሰልጠን የሙርሌ ጎሳ ታጣቂዎች ጥቃት በሚያደርሱበትና ድንበር ጥሰው ወደ ኢትዮጵያ በሚገቡበት አካባቢ አሰማርቶም ከዚህ በኋላ ጥቃቱ እንዳይደገም የመከላከል ተግባር ላይ ማተኮር ነው ብለዋል ክልሉ አሰልጥኖ ባሰማራቸው ፖሊሶችና ሚሊሻዎች አማካኝነት ድንበር ጥሰው የሚገቡ ታጣቂዎችን በተደጋጋሚ ሙከራቸውን ለማክሸፍ ችለናል ያሉት ለአብነትም ታጣቂዎቹ ከዚህ በፊት በዲማ ወረዳ ከሶስት ጊዜ በላይ በተከታታይ ባደረጉት ሰው የመግደልና ህጻናትን አፍኖ የመውሰድ ሙከራ እንዲሁም ንብረትን የመዝረፍ ሙከራ ከሽፎ ሙሉ በሙሉ ወደ መጡበት እንደተመለሱ ነው አቶ እጉቶ የገለጹትም ከደቡብ ሱዳን መንግስት ጋር በመነጋገር ችግሩን ለመቅረፍ ያስችላል የጋምቤላ ክልል መንግስት የተገበረ ያለው ሁለተኛው አማራጭ ነው እንደገለጻው ከሆነ የጋምቤላ ክልል ፕሬዚደንት ከዚህ በፊት ታፍነው የተወሰዱ ህጻናት እንዲመለሱ ይይት አድርገ የነበረ ቢሆንም ይሁንና በመጨረሻ የተገኘው ውጤት የለም የባስ ብሎ ችግሮችና ጥያቄዎችም እየጨመሩ ስለመጡ ህጻናቱ ይመለሳሉ የሚል ተስፋ መሰነቅም አይቻልም ሲሉ የችግሩን ግዝፈት አስረድተዋል በክልሉ አኟክና ኑዌር ብሔረሰብ አስተዳደር ዞኖች የሚገኙ ወረዳዎች ከ2008 እስከ 2014 ዓ ም የደቡብ ሱዳን ሙርሌ ጎሳዎች 767 ሰዎችን እንደገደሉ 289 እንዳቆሰሉ 423 ህጻናትን አፍነው እንደወሰዱ ከጋምቤላ ክልል የተገኘው የጽሁፍ መረጃ ይነግረናል በሌላ ዜና በአርቲስት ታሪኩ ብርሃኑ ባባ ዙሪያም ማሳሰቢያ ተሰጠም በቅርቡ ከዚህ ዓለም በሞት በተለየው አርቲስት ታሪኩ ብርሃኑ ባባ በህይወት በነበረበት ሰዓት የአይን ብሌኑን ለመለገስ ቃል በገባው መሰረት የኢትዮጵያ አይን ባንክ የአርቲስቱን ቃል ተፈጻሚ ማድረጉ አይዘነጋም ነገር ግን ከአርቲስት ታሪኩ ብርሃኑ ጋር በተያያዘ በዩትዩብ ና በሌሎችም ሶሻል ሚዲያዎች ሀሰተኛ ዜናዎችንና መልእክቶችም እየተሰራጩ መሆናቸውን የኢትዮጵያ አይን ባንክ አሳውቋል የአይን ባንኩ የታዋቂው አርቲስት ታሪኩ ብርሃኑ አይን ለመጋቢ ሀዲስ እሸቱ አለማየው ተሰጠ ተብሎ በዩትዩብ የሚተላለፈው ዜና ውሸት መሆኑ ይታወቅ ብሏል በተጨማሪም የአይን ብሌን ንቅለ ተከላ ተደርጎላቸው ኪድ ኢትዮጵያ የተሰኘ የዩቲዩብ ቻናል ላይ ቀርበው ቃለ መጠይቅ ያደረጉ ታሪኩ ሁሴን ና ሜላት ተሰማ የተባሉት ታካሚዎችም ጣቢያው ላይ ካደረጉት ቃለ መጠይቅ አውድ ውጭ በመውሰድ የአርቲስት ታሪኩ የአይን የተሰጣቸው እያሉ የተለያዩ ዩቲበሮች ና የሶሻል ሚዲያ ተጠቃሚዎች ቻናሉ ላይ ያልተላለፈውን መልእክትም እያሰራጩ መሆኑን የአይነ ባንክ ባወጣው መግለጫ ገልጿል ወጣቶቹ ከተሰራላቸው ከአንድ አመት በላይ እንደሆናቸው ና ከገለጸው የአይን ባንኩ እነርሱም የእሱ ተሰራ የተሰራልነን ብለው ምንም አይነት መልእክት አላስተላለፉም መልእክቱም የሚሰራጨው ሀሰተኛ ነው ብሏል የኢትዮጵያ አይን ባንክ የተለገሱ የአይን ብሌኖች የሚነሱት በኮድ ስማቸው ስለሆነም የማን ለማን እንደተሰራ አይታወቅም ሲል ጨምሮ በጉዳዩ ዙሪያ መግለጫ አውጥቷል የአይን ባንኩ ንቅለ ተከላ የተደረገላቸው ሰዎች የማን እንደተሰራላቸው አያሳውቅም ባንኩ አስፈላጊውን ፍተሻ በማድረግ ለንቅለ ተከላ ማዕከላትም ይህንን የአይን ብሌን ያሰራጫል የአይን ባንኩ የአይን ብሌን ንቅለ ተከላ ህክምና ከሚሰሩ ተቋማት ጋር አብሮ በጋ ጋራ ይሰራል ብሏል የአይን ብሌን ንቅለ ተከላ ህክምና የሚሰጠው የአይን ብሌን ንቅለ ተከላ የሚሰራባቸው ማዕከላት ውስጥ ብቻ እንደሆነ ማሳውቋል የአይን ብሌን ንቅለ ተከላ ከሚሰራባቸው ተቋማት መካከል ዳግማዊ ሚኒሊክ ሪፈራል ሆስፒታል ቅዱስ ጳውሎስ ሚሊኒየም ኮሌጅ ጎንደር ስፔሻላይዝድ ማስተማሪያ ሆስፒታል ጅማ ስፔሻላይዝድ ማስተማሪያ ሆስፒታል ሐዋሳ ስፔሻላይዝድ ማስተማሪያ ሆስፒታል ናቸው ተብሏል በተጨማሪም አዲስ አበባ ውስጥ በሚገኙ የግል የአይን ህክምና ጣቢያዎች መካከል ብሩህ ቪዥን ልዩ የአይን ክሊኒክ ዋጋ ቪዥን ልዩ የአይን ክሊኒክ አልአሚን የአይን ህክምና ማዕከል ላቪስታ ስፔሻሊስት የአይን ክሊኒክ ናቸው ብሏል የአይን ባንክ ባወጣው መግለጫ ጉዳዩን በተመለከተ በመጨረሻም አሜሪካ የዓለማችን ዋነኛ ቀጥተኛም ስጋት ናት ስትል ቻይና ባወጣችው መግለጫ ገለጸች አሜሪካ የዓለማችን ቀጥተኛ ስጋት መሆኗን የቻይና መከላከያ ሚኒስትር ባወጣው መግለጫ ገልጿል አሜሪካ ከሰሞኑ አዲስ ወታደራዊ ስትራቴጂክ እቅዷን በፕሬዚደንት ጆ ባይደን ፊርማ ይፋ አድርጋለች ይህ አዲስ የአሜሪካ ወታደራዊ እቅድ በእስያ በምስራቅ አውሮፓ በባህረ ሰላጤውና በሌሎችም ሀገራት ላይ ወታደራዊ ትብብሮቿን ማስፋትና ኢላማ አድርጓል ቻይና ይህ የዋሽንግተን ወታደራዊ እቅድ ያሳሰባት ሲሆን እቅዱንም አስቀድማ ተቃውማለች በታይዋን ጉዳይ ከፍተኛ ፍጥጫ ውስጥ ያሉት አሜሪካና ቻይና ወደ ቀጥታ ጦርነት ሊያመሩ እንደሚችሉም በበርካቶች ዘንድ ተሰግቷል የቻይና መከላከያ ሚኒስትር ባወጣው መግለጫ እንዳለው አሜሪካ የዓለማችን ቀጥተኛ ስጋት መሆኗን ጠቅሷል አሜሪካ በተደጋጋሚ ያደረገቻቸውን ወታደራዊ እንቅስቃሴዎች እንደተመለከት ነው አሜሪካ አለም እየመራችበት ያል ያለውን ስርዓት ለማበላሸት እየሞከረች ነው ብሏል አሜሪካ የኃይል የበላይነቷን ለማስቀጠል ብቻ በቀጥታ ጦርነት ከመጀመር ጀምሮ ግጭቶችን እስከመደገፍ እርምጃ እየወሰደች መሆኗን ቻይና አሳውቃለችም በተለይም አለማችን ከፍተኛ የሰብዊ ጉዳዮችም እያደረሱ ያሉት ግጭቶችና ጦርነቶች ጀርባ የአሜሪካ እጅ ያለ ቻይና ከሳለችም ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እንኝ ናቸው ከሰታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ